ጭራ ጭራ የምታድረው ጭራ ለቅማ የምታድረው ጭራ ጭራ የምታድረው ጭራ ለቅማ የምታድረው እንዴት አስናቀችኝ ቀድማይን ጎጆ ታወፍያ አስናቀችኝ ጎጆ አቤት ጎጆ ኔን ወፍያ አስቀናችኝ አያሙሌ በግጥሙ የህይወትን ስንክሳር የከተበበት አበበ ብራኔ በዜማው እህታን የተናገረበት አበበ ተካ በድምጹ ነፍስ የዘራበት ተወዳጅ ሙዚቃ ነው። ወፍዬ ወፍዬን በወፍ በረር ነው የምንቃኘው። እንግዳ ጋብዣለሁ። እንግዳዬ ኤፍሬም ቸሩ ይባላል። የሙዚቃ ባለሙያ ነው። ከሱ ጋር ቁጭ እናደርጋለን። ኤፍሬም እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እኔ ብላኝ እኔን አይኔን እኔን ብላኝ እኔን አይኔን እኔን ብላኝ የቀን ሰው ሬታፈር ልቤሩ ቃሳቢው ቅርባዶ ሲደፈር። አያሙሌ በአንድ መድረክ ላይ ሲናገር ምን ሰምቼዋለሁ መሰለ፣ ግጥም የተለየ ተሰጥኦ ይፈልጋል ተብሎ ሲጠየቅ አንድ ነገር ይፈልጋል አለ። እሱም እንባ ይፈልጋል አለ። እና እኔ መጀመሪያ ምን ብያለሁ፣ ምልከታው ያስገርመኛል፣ የገለጸበት መንገዱ ያስደንቀኛል። ወፊቱን ስንሰማት እና አያሙሌ ካለው ጋር ደግሞ ስናገናኘው እንባ ይፈልጋል ብሏል አይደል? እንባ ጣር ሲቃይ ሲኖር ሲቃ ሲኖረው ደግሞ ስሜት ይኖረዋል። አሁን እነዚህ ያየበት መንገድ ከዛ የገለጸበት ከዛ ስሜቱ ደግሞ ሲሆን ሙሉ ያደርገዋል። እና ፉክክር አለበት፣ የጊዜ ሁኔታ አለበት፣ ቁጭት አለበት፣ መንፈሳዊ ቅናት አለበት፣ ጥብቅና መከታ የመሆን አለበት። ሰማያዊ መንፈሳዊ ህይወት አለው። ህመም፣ ሀዘን፣ ልግስና፣ ስስት፣ ትዝብትና ማግኘት ማጣት አለበት። እና ይህንን ደግሞ በሙሉ ከያዘ ለእኔም ይሆናል፣ ለሚመጣውም ጀነሬሽን፣ ከኛ ፊትም ለነበሩት ኋላም ለሚመጡት ሙሉ ሆኖ ሁሌ በሰማሁ ቁጥር አዲስ ነው። እና ወፍዬ ብዙ ነው ለኔ። ወፍዬ ከሁለት ልጆች የቀጥላ ሶስተኛ ልጄ ናት ይላል የዘፈኑ ግጥም ደራሲ ባለቅኔው ሙሉጌታ ተስፋዬ። አያሙሌ እስቲ ሰምተነው እንምጣ። ለምሳሌ እኔ ሁለት ልጆች አሉ ብያለሁ፣ ሶስተኛ ልጅ ደግሞ አንዲት አለች። ወፍዬ ማለት ነው። ይቺ የነፍሴ ቋንቋ ናት። ለምሳሌ ወፍዬ ለኔ እኔና አገር፣ እኔና ወላዲት አምላክ፣ እኔና እናቴ፣ እኔና ብዕሬ ማለት ነው። ወፍዬ ማለት ለኔ ኦኬ። ወፋና ጋሪው ሙዚቃ በሰውኛና ተምሳሌታዊ ዘይቤ ተቀምሟል። አንዲትን ከመንጋው የተገፋች ሴት እውነት ፍትህ ስላጣች ሴት ያወጋል። ወፍዬ ከሙዚቃም በላይ ነው። ይህ ግጥም በህይወት መንገድ ላይ ያለን የፍትህ መጓደል በስንኞቹ ከትቧል። ስለ ህይወት ውጣ ውረድና እንግልት ይተርካል። ተመስገን ብሎ ስለማደር ሰማያዊ ህይወትን ስለመሻት ያትታል። ጭራ ጭራ የምታድረው ጭራ ለቅማ የምታድረው እንዴት አስናቀችኝ ቀድማኝ ጎጆ ወጣ ጎጆ አስተማረችኝ ጎጆ ቤት ጎጆ ኔ ወፍዬ አስቀናችኝ ይላልና፣ ቅድም መጀመሪያ ላይ ብዙ ነገሮችን ይይዛል ያልኩ የመጀመሪያው ጊዜ ነው። አሁን እነሱ ተፈጥሯዊ ጊዜያቸውን ወቅቱን ጠብቆ መውጣት፣ ይሄ የስነ ህይወት አለ አይደል? ጎጆ መያዝ መውለድ እንትን ማለቱን እነሱን ተፈጥሯዊ ጊዜያቸውን ጠብቀው ነው የሚሄዱት። ሰውኛ ሳቢውን ደግሞ ስታየው ከማግኘት ጋር ከማጣት ጋር እያይዞ ነው። አሁን እዚህ ላይ ስታየው እድሜው ሳይደርስ ቀርቶ ጎጆ ያለመውጣቱ እድሜው ሳይደርስ ቀርቶ ሳይሆን በእኔ እይታ ምን ይዤ ምን እንዴት አድርጌው ወይ የአቅም ጉዳይ መጥቶ ከዛ ጎጆ የመቀለስማ የመስራቱን እሱን ነው። እነሱ ጋር ደግሞ ተፈጥሯዊ ይሄ ውደቱን ጠብቀው ነው የሚኖሩት እና እነሱ ጋር ዛሬ ነው እንጂ ነገ የለም። የኛ ደግሞ እሳቢያችን ነገ አይደል? ዛሬ አይደል? ነገ ነው። በቃ ይሄን አድርገው ይሄን አድርገው ይሄን አድርገው ነው እና በዛ ሁኔታ ውስጥ ምን ያህል ህይወትን በትንሽ ይሄ መንገድ ሰው ስትሆን እንደምትተላለፋት ለማሳየት ይመስለኛል። ምን ነው ባደረገኝ የሷ ጋሻ ጃግሬ እንደምንም ብዬ እኔው ጥሬ ግሬ ያገዳ ጎጆዬን ባቆምኳት ማግሬም
በብዙዎች ዘንድ ሰው የመባል መለኪያ መስፈርቱ ጎጆ መቀለስ፣ ራስን መቻል፣ አለፍ ሲልም ለሌሎች መትረፍ መሆኑን ሲነግረን ሙዚቃው ሰው የመሆን ምኞትን ማድረግ ባለመቻል ውስጥ በቁጭት ያስነብበናል። እንዴት ቀደመችኝ? ሰውነቱ አለ፣ መስራት ማድረግ ማሰብ መቻሉ አለ። እሱ ባለበት ሁኔታ እንዴት ወፍዬ ወፍን እምናይበት እይታ አለ አይደል? እንደዚሁ ላይፏን ሳትመረምረው ግን እንደዚሁ በግርድፉ ስታያት ማነሷን ነው፣ ደካማ መሆኗን ነው። ሰው ስትሆን ማሰቡ አለ፣ ብርቱ መሆኑ አለ፣ ቁጭት አለ እዛ ውስጥ። እንዴት ቀደመችኝ? እንዴት ቻለችበት? እኔ በብዙ ማሰብ በልጣት አለዋ፣ እንዴት ሆነ ነው? እና እዚህ ውስጥ እሱ ነው የሚታየኝ ለኔ። ገመና ከታቸው የሳር ቤት ያማረሽ ሚስጥር መለኮት ማነው ያስተማረሽ? ከስጋዊ ህመም አለፍ ብለን ስናየው ደግሞ ግጥሙ መለኮታዊ ሀሳቦችንም ያነሳል። ካፈር ክዳን ጎጆሽ መሬቱን ፈልፍሎ ይላልና፣ አፈር ክዳን አሁን በምናየው ይሄ መኖሪያችን ጎጆ ቤቱን ላይሆን ይችላል። እኔ ከጀርባው ሳስበውና አንደኛ እረፍት ወይም ግባተ መሬት ሲፈጸም አብሶ በገጠሪቱ አካባቢ ላይ ተቆፍሮ ሳር ተጎዝጉዞ ከዛ አንተ ገብተ ከዛ በማንም እንዳይል እዚህም ብዙ ጊዜ አለ መሰለኝ አውልትንትን ሳይልና ሳር ይደረግብሃልና እሱን ለመቅለጽ ይመስለኛል። ከዛ ደግሞ ከእሱ ጋር ስተኝ ከሰማይ ቤት እጣሽ ማን በሰጠሽ ከፍሎ ይላል። አንደኛ ሞትን ነው የዳግም ምጽአትን ነው እኔ የማስበው በሱ። መነሻዋ ቅድስና ስለነበር መዳረሻዋ ሰማይ ቤት በጎ ነገር እንደሚገጥማት ያስባል። ያህንን በጎ ነገሯን ግን ከእሷ እንዲካፈል ነው የሚመኘው። ካፈር ኪዳን ጎጆ መሬቱን ፈልፍሎ ከሰማይ ቤት እጣሽ ማን በሰጠኝ ከፍሎ ከሰማይ ቤት እጣሽ ማን በሰጠኝ ከፍሎ። ሙዚቃው የአንድን ሙሉ መጽሐፍ ያህል ብዙ ይናገራል። ፍትህ ስለማጣት፣ ስለመገፋት፣ ስለ ህይወት ማጣት፣ መውረድ መውጣት፣ ተመስገን ብሎ ስለማደር፣ ስለ ሰው ልጅ ኃላፊነት፣ ስለ እናትነት የሚለው አለ። ፈጣሪዋን አምና ያፏን ጥሬ ሰጥታ ለጭሯ ዳር ውሎ በዝማሬ ወጥታ አዳኝ እንዴት ያጥቃት ፍርድና ዳኛታ ነው። አንዱ የሚመስለን አንደኛችን ስንጫነው ይመስለናል ማግኘትና አብሮ በመሄድ ማግኘት ያለ አይመስለንም። አብረ ስትሄድ አንተ የምታጣ እሱ የሚያገኝ ነው የሚመስለው። ሁሉም የጣውን አይደል የሚበላው፣ የተሰጠውን ነው ሁሉም። እና የእሷን ስታየው እምነቷ በፈጣሪ ነው። ለሰው ደካማ ትመስላለች፣ ግን ውስጧ በጣም ብዙ ጉልበት አለ፣ ኢነርጂ አላት። ተመስገን በጣም ብዙ ነገር ነው አይደል ውስጥህ የሚታመቀው ኢነርጂው። እና መገፋቷን መበደሏን ምናምን በቃ ለእሱ ትተው ነው መመለስም አትፈልግም። በቃ ፈጣሪ ለሱ ሰጣ ነው። ወልዶ ማሳደጎን ብዙ ሰው ቢያውቅበት ያፎን ማን ይሰጣል የጁስ ይርቅበት። በመጨረሻዎቹ ሁለት ስንኞች ውስጥ ገጣሚው በወፍ አኗኗር ውስጥ መስሎ የመስዋዕትነትን ጥግ አስፍሯል። ወፍ በአፏ ነው የምትበላው፣ በአፏ ነው የምታበላው። ወልዶ ማሳደጉን ብዙ ሰው ቢያውቅበት ያፉን ማን ይሰጣል የእጁ ሲርቅበት ይለናል። አንዳንዴ በወፍ እናየዋለን እንጂ በሰውም እኮ አለ አይደል? ለአቅመ ማኘክና መብላት ሳንችል እኮ እናቶቻችን እያኘኩ ያጎርሱናል። በቃ የእሷ ያህ ነው። እኔ በቃኝ ነው እሱ በልቶ ይደርልኝ። እንደውም እኮ ከሌላቸው ላይ ሰጥተው እኮ የምጠግቡ ላይመስላቸው በቃ ስስት የለበትም እናትነት። እና ይሄ ተምሳሌታዊ ወይም ንጽጽር እንትን ያደረገውም በቃ እናትና ወፍን በቃ ይሄ የነፍስ ነው ጉዳዩ የነፍስ ነው። እና ቆርሳ ማካፈሏን ብቻ አይደለም ያላትን መስጠቷን ብቻ አይደለም ልጆቿን ግን እንዴት እንደምትቀርጸው ከክፋት በቀር ነው ከስስት በቀር ነው እናትነት ለኔ የሚሰማኝ። እና ካድር ባይነት ወጥተህ ነው በቃ ያለህን ነው የምትሰጠው። ፍቅር መስጠት አይደል? በቃ እናት ፍቅር ነች። እና በወፍ መስሎ የሚነግረን እናትነትን የሚታየኝ እኔ እሱ ነው። አበበ ተካ ነው የተጫወተው፣ ዜማውን ደግሞ አበበ ብራኔ ነው የሰራው፣ ቅንብሩን ደግሞ ማን ነበረ? ሙልጌታ አባተ። ሙልጌታ አባተ። እና ምን ይመስላል አጠቃላይ ሙዚቃው የተሰራበት መንገድ?
ቀደም ስለ ግጥሙ ብቻ ነበር ያለውና ሶስት ነገር አንስተን ነበር እይታው የገለጸበት መንገድ ከዛ ስሜት እነዚህ ሶስቱ ነገሮች ለአራት ነው አንድ ይሆኑት ለአራት እንደ አንድ ሰው ነው የሆነው አሁን አንድ አንድ እኮ የተለያየ ሲሆን ትንሽ የሚሆን መተፋረስ ነገር ትታያለች አይደል ለዚህ ጋር እንደ አንድ ነው የሰሯትና ዜማውን ብታዩ በቃ ፍስስም ይልብህ ላይ በቃ ዘመኑን እንዲሻገር አድርጎ እንዲዋጅ አድርጎ መቼም ብትሰማው ወይ ምናምን ማትለው በቃ እንደ አዲስ ነው የምትሰማው አበበ ብራኔ እዚህ ላይ እንደው ምን ያህል ለጥበብ የተሰጠ መሆኑን አበበ ተካንም ስታየው በቃ ስሜቱ ይሄ ጉሮሮ ላይ ያለው የሚገልጽበት ምናይበት ይመስላል አው በቃ እና እንዳይሰለችህ ተደርጎ ከዛ እውነት በቃ ውስጥ የምር ስሜት ተዘርቶብህ ነውና ስትሰማው የወፊቷን ህመሟንም ስቃይዋንም መውጣት መውረዷን ታይበታል ወደ እናትም ስትመልሰው እዛ ላይ አለና ከዛ ያ ሙልጌታ አባተንም ስታየው እኔ በቃ ምን ያህል ጊዜ ፈጀባቸው እንደዚህ ለመዋሃድ ስንት ጊዜ ማለት አንድ አንዴ ስትኖር አይደል ብዙ የምታስበውን ገና ሰዓት ነግረኝ ይገባኛል እኮ በብዙ በመኖር ምናምንና እነሱ ምን ያህል ጊዜ አብረው ይሄ የተዋሃደ ነገር ይመጣላቸው ምን ያህል ጊዜ ሆኖ ነው ወይስ የምር ጥበበኛ ሆነ ስትገናኝ እንደዚህ ነው የሚሆነው በቃ ትላለና በቃ የተሰጣቸው ሰዎች ናቸው ምን ነው ባደረገኝ የሷ ጋሻ ጃኔ እንደምንም ብዬ እኔው ጥሬ ግሬ ያገዳ ጎጆዬን ባቆንኳት ማገሬ ይህን ነው ልለን ይችላል በጣም አመሰግናለሁ ኤፍሬም ለሰጠህን ሙዚቃዊ ትንታኔ አመሰግናለሁ ወፍዬን በወፍ በረር እንዲቃኘ ነው አብራችሁን ስለነበራችሁ እናመሰግናለን